ወደ ቀዳሚው ዜና አልፋለሁ። የመስቀልና የረቻ በዓላት የፀጥታ ችግር እንዳይኖር የወቅቱን የአገርና የከተማውን የፀጥታ ሁኔታ ታሳቢ በማድረግ ህብረተሰቡን አሳታፊ ያደረገ እቅድ በማውጣት ወደ ተግባር መግባቱን የአዲስ አበባ ፖሊስ ኮሚሽን አስታወቀ። የኮሚሽኑ ህዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታ ለኢትዮጵያ ፕሬስ ድርጅት እንደገለጹት ኮሚሽኑ በዓላቱ በሰላም እንዲከበሩ ለማድረግ ህብረተሰቡን አሳታፊ ያደረገ እቅድ በማውጣት ወደ ተግባር ገብቷል ብለዋል። የወቅቱን አገር አቀፍና የከተማውን የፀጥታ ሁኔታ ታሳቢ በማድረግ ከዚህ በፊት ከመናደርገው ዝግጅት በተጨማሪ በበዓል ወቅት ትብብር ሲያደርጉ የነበሩ የሰንበት ትምህርት ቤት ተማሪዎች፣ የቤተክርስቲያን ኃላፊዎችና የአካባቢው ወጣቶች ኮሚቴ ተዋቅሮ ስርዓቱን እንዲያስከብሩ ለማድረግ እየተሰራ ይገኛል ብለዋል። በመስቀል አደባባይ ከመደረገው ደመራ በተጨማሪ በየአካባቢው ሌሎች ደመራዎች ይደረጋሉ። በደመራው ወቅት የጸጥታ ስጋት እንዳይኖር ከአካባቢው ወጣት ጋር ውይይት ተደርጓል ብለዋል ኮማንደር ፋሲካ። ኢሬቻ በዓል በሚከበርበት ወቅትም ከኦሮሚያ ክልል ወደ አዲስ አበባ ከተማ ከአዲስ አበባ ከተማም በዓሉን ለማክበር ወደ ኦሮሚያ ክልል የሚንቀሳቀሱ ሰዎች በሰላም እንዲያከብሩ ከኦሮሚያ ፖሊስ፣ ከፌደራል ፖሊስ፣ ከአዲስ አበባ ፖሊስ እና ከከተማው የጸጥታና ሰላም ቢሮ ጋር በመቀናጀት ሰላም ለማስከበር ዝግጅት ተደርጓል ብለዋል። በተያያዘ ዜናም በመስቀል በዓልም ሆነ በልዩ ልዩ ምክንያቶች ርችት መተኮስ የተከለከለ መሆኑንም የአዲስ አበባ ፖሊስ ኮሚሽን አስታውቋል።